በኦሮሚያ ክልል ምዕራብ ወለጋና በቤኒሻንጉል ጉሙዝ ካማሽ ዞኖች መካከል ለበርካታ ወራት ተቋርጦ የነበረው የትራንስፖርት አገልግሎት እንደተጀመረ የአሜሪካ ድምጽ ያነጋገራቸው የአካባቢው ነዋሪዎች ገልጸዋል። በአካባቢው በነበረው የጸጥታ ችግር ለአራት ወራት ተቋርጦ የነበረው የትራንስፖርት አገልግሎት ባለፈው ሳምንት ውስጥ እንደተጀመረ በስልክ የተናገሩት አቶ ግርማ ጀርሞሳ የተባሉ የካማሽ ነዋሪ መሰረታዊ የፍጆታ ሸቀጦችን ማስገባትም መጀመሩን አመልክተዋል። የገባ ነገር የሽቃት ሁሉም ገብቷል። ለምሳሌ ምን ገብቷል? ሳሙና፣ ዱቄት፣ በቃ የሽቃት ሁሉም ገብቷል። ችግሩ የተወሰነ ቀርፏል። በዚህ ሳምንቱም ይመጣል እየጠበቅን እያሸገር ያለ ሽንኩርት ገበያ ላይ ጥራት አለው እንጂ ሽቃቱ እየገባ ነው። ይጃባው ቢቀጠል አሪፍ ነው። ለደህንነታቸው ስጋት ሊሆን እንደሚችል በመጠቆም ስማቸው እንዳይጠቀስ የጠየቁ ሌላዋ የካማሽ ነዋሪ የፍጆታ ሸቀጦቹ መግባት ቢጀምሩም አሁንም እጥረት እንዳለ አልሸሸጉም። ባለፈው በጀባ የመጡ ትንሽ ግባቶች ነበሩ፣ መሰረታዊ ፍላጎቶች። አንድ ቀን ብቻ ነው ታጅቦ የመጡ። ከዛ በኋላ ምንም የተሻሻለ ነገር የለም። ቢመጣም ያው ነው፣ በበቂ ሁኔታ አይደለም የመጣው። ያው ማህበረሰቡን የሚያዳርስ ነገር አይደለም የመጣው። በጣም ጥቂት ናቸው። ቄስ የተወሰነ ገብቷል። ያው ኪሎ 100 ብር፣ 105፣ 110 ይላሉ። ሽንኩርት ነው 130፣ 140 ይላሉ። እንግዲህ እነዚህ ናቸው ለጊዜው የገቡ። እርሳቸውን ጨምሮ ሌሎችም ነዋሪዎች ለወባ በሽታ እየተጋለጡ እንደሆኑ የገለጹት አስተያየት ሰጪዋ የሕክምና ቁሳቁሶችና መድኃኒት እንደ ፍጆታዎቹ ወደ ካማሺ ባለመግባታቸው መጪውም ክረምት ከመሆኑ አንጻር በእጅጉ እንደተቸገሩ ተናግረዋል። በተጨማሪ መድኃኒት አብሮ መምጣት ነበረበት። ያው ህዝቡ እያለቀ ነው እንግዲህ በወባ። እኔ ራሱ አሁን ተኝቼ ነው የምደውል ማናግርህ ያለ። ወባ በጣም እያስቸገረን ነው። አራተኛ ዙር ነው የምያዘው እኔ። የለም መድኃኒት ባለፈው ካሶሳ ይመጣል ተብሎ ነበረ፣ አልመጣም። እንግዲህ ዛሬም ይመጣል እየተባለ ነው፣ በወሬ ደረጃ እየመጣ ነው፣ ግን አልደረሰም እዚህ። የካማሽ ዞን ኮሚኒኬሽን መምሪያ ኃላፊ ተወካይ አቶ ጀርሞሳ ተገኝ መሰረታዊ የፍጆታ እቃዎች ባለፈው ሳምንት ሰኔ 9/2015 ዓ.ም ከምዕራብ ወለጋ ዞን ወደ ካማሽ በመንግስት ኃይሎች እጀባ መግባት መጀመራቸውን አረጋግጠዋል። ለአራት ወራት ተቋርጦ የነበረው የትራንስፖርት አገልግሎት መጀመሩ ለህብረተሰቡ ጊዜያዊ መፍትሄ እንደሆነም የገለጹት አቶ ጀርሞሳ የእጀባ አገልግሎቱ መንገዱ ከስጋት ነጻ እስኪሆን ድረስ እንደሚቀጥል አመልክተዋል። ጥር ወር አካባቢ ነው ተሽከርካሪ መቆራረጥ የተጀመረ የካማሽ ዞን እና ምዕራብ ወለጋ መካከል እና መጋቢት ወር አካባቢ ደግሞ ሙሉ በሙሉ ተቋርጦ እንቅስቃሴ የቆመበት ሁኔታ ነው ነበረ። ከሰኔ 9 ጀምሮ በኢጀባም ቢሆን አስቤዛዎች ወደ ካማሽ ማይካል የማጓጓዝ ስራ የተጀመረበት ሁኔታ ነው ያለ። ስለዚህ እነዚህ ነገሮች አበርታችን ነው የምንለው። የተቆረጠለት ቀን ባይኖርም ኢጀባ አሁን ስራዎች ጀምሮ በሱቅ ሙሉ በሙሉ ያሉ የፍጆታ እቃዎች የተሟላ ባይሆንም ያው እንደ ነጋዴዎች ፍላጎት የሚገዙት እቃ በኢጀባ መንግስት ይገዛ አድርጎላቸው ወደ ካማሽ ከተማ በማስገባት ላይ ነው የሚገኙ። አቶ ጀርሞሳ ከነዋሪዎች በሚነሱት ጥያቄዎች ዙሪያም በሰጡት ምላሽ ማህበረሰቡ የዋጋ ንረት ለማስተካከል የሚለው አንደኛ አሁን ለመጀመሪያ ጊዜ ነው ከሰኔ 9 ጀምሮ አገልግሎት የተጀመረው። ይሄ ደግሞ እንግዲህ ለረጅም ወራት ተስተጓጎለ ችግር ይፈታል ተብሎ በእንትን ባይደረግም ያው ያስታግሳል የሚል እምነት አለ። ሙሉ በሙሉ ደግሞ ሸቀጣሸቀጦች ላይ አጭር ጊዜ ውስጥ ማስተካከያ ለመውሰድ አስቸጋሪ ነው የሚሆነው። ለአሁኑ ግን ማህበረሰቡ ከዚህ በፊት ከነበረው ችግር ውስጥ ተላቆ አሁን የተሻለ ግብአት አገኝቷል የሚል ሀሳብ ነው የሚኖር። በተለይ ከወባ በሽታ መድኃኒት እጥረት ጋር ተያይዞ ለሚነሳው ቅሬታ የኮሚኒኬሽን መምሪያ ኃላፊ ተወካዩ አቶ ጀርሞሳ ችግሩን ለመፍታት የሚመለከታቸው አካላት ርብርብ እንዲያደርጉ ጥሪ አቅርበዋል። በዞኑ በሁለት ዓመት መካከል በጸጥታ ችግር ምክንያት ተቋማት ስለወደመ ከተቋማት ጀምሮ ቁሳቁስ የለም። ከዚህ ውስጥ ደግሞ አሁንም ያለ ራሱ ተጠግኖ ወደ ስራ ለማስገባት መድኃኒት እጥረት ስላለ መንግስታዊ እና መንግስታዊ ያልሆኑ ተቋማት ዞኑ ላይ አስፈላጊው ድጋፍ አሁንም በኢጀባም ይሁን በሸቀጠሸቀጥ ላይ የተጀመረው መድኃኒት ድጋፍ ላይም እንደ መንግስት የመድኃኒት ድጋፍ አድርጎ በአምስቱ ወረዳ ላይ በፍጥነት ካልተሰራ
የትራንስፖርት አገልግሎቱ ተቋርጦ የነበረው የኦሮሞ ነጻነት ሰራዊትን ማስፈራሪያና ዝርፊያ በመስጋት እንደነበረ አንዳንድ የአካባቢው ነዋሪዎችና ነጋዴዎች ቢገልጹም የሸማቂ ቡድኑ ዓለም አቀፍ ቃል አቀባይ ኦዳ ተርቢ ከዩናይትድ ስቴትስ ቨርጂኒያ ተጠይቀው ታጣቂዎቻቸው የዘጉት መንገድ እንደሌለና ዝርፊያም እንደማይፈጽሙ ጠቅሰው ማስተባበላቸው ይታወሳል። የምዕራብ ወለጋ ዞን ዋና አስተዳዳሪ አቶ ሰለሞን ታምሩ በበኩላቸው የመንግስት ኃይሎች ወደ አካባቢው እንደሚሰማሩና አገልግሎቱም እንደሚጀመር ቀደም ሲል ያስታወቁ ቢሆንም አሁን የትራንስፖርት አገልግሎቱ ከመጀመሩ ጋር ተያይዞ ከዞኑ ባለስልጣናት ተጨማሪ ማብራሪያ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ለአሜሪካ ድምጽ ናኮር መልካ ካምቦ